ተመልሼ መጥቻለሁ። እንግዲህ በቀደመው ክፍሎች ላይ ለማንሳት እንደሞከርኩት ሐሳቦችን ለማደራጀት እንድችል እናንተም የተወሰነ ረፍት ማድረግ እንድትችሉ ለማድረግ እንዲቻል በማለት በ15 ደቂቃ ውስጥ ነው የከፋፈልናቸው። ስለዚህ ያው ሰዓቱ ሲደርስ በመካከለ ላይ የማስተዋልን ክፍል የተወሰነ ማብራሪያ እየሰጠሁበት አቋርጬ ወጥቼ ነበር። አሁን ተመልሼ መጥቻለሁ። ያው ከዛው ላይ የምቀጥልበት ይሆናል። የማስተዋል ባህሪ ለውጥ ወይም ማስተዋል የምንለው ክፍል ላይ ዝም በጥቅሉ ኮስተር ነው የዚህ የተፈጠረውን አካሄድ ተረርቶ ወይም ደግሞ ስርዓቶችን ተረርቶ ተፈጥሯዊ ስርዓቶችን ተረርቶ በዛ ስርዓቶች ውስጥ ራስን አዋህዶ ለመሄድ የሚደረግ ሂደትን የሚመለከት ነው። ያው ይሄ ክፍል ከተመለከት ነው የእውነት መንገድ ብለን በዛ ባለፉት ክፍሎች ላይ እንዳነሳ ነው ወይም ደግሞ የጻድቅ መንገድ ብለን ካነሳ ነው ክፍል ጋር አብሮ የሚሄድ ክፍል ይታይበታል። ስለዚህ እንግዲህ በአጠቃላይ ስናስብ እነዚህ ያመለካከት የመግባር ወይም ደግሞ የማስተዋል የባህሪ ለውጥ የምንላቸው ክፍሎች በሌላ በኩል ላይ በዛ በስጋ ጥምር ውቀት ውስጥ ካነሳናቸው ውስጥ የስጋ በዛ በጥምር ውቀቶች ውስጥ ካነሳናቸው ክፍል ውስጥ የስጋ ጥምር ውቀት የነፍስ ጥምር ውቀት የመንፈስ ጥምር ውቀት ከምንላቸው ክፍሎች ጋር የሚያገናኘው ክፍል አለው ማለት ነው። ቀደም ብዬ እንዳነሳሁት ያው አመለካከትን ለነፍስ ለስጋ ጥምር ውቀት ሰጥተን የመግባርን ደግሞ ለነፍስ ጥምር ውቀት ሰጥተን እንደዚሁ ደግሞ ማስተዋልን ደግሞ ለመንፈስ ጥምር ውቀት ሰጥተን መምጣት እንችላለን። እንደነዚህ አይነት አካሄዶችንም በመከተል የሚያስችል ነገር አለበት ውስጡ ማለት ፈልጌ ነው። የበለጠ ግን እንድንረዳው እንድንችል ራሱ ያንዳንዳቸውን ክፍሎች እንደው ሰፋ አድርገን ለማየት ብንሞክር ለምሳሌ ወደ ዝርዝር ጉዳዮቹ ላይ ገብተን አመለካከትን ለብቻ መግባርን ለብቻ እንደዚሁ ማስተዋልን ለብቻ ከማየታችን በፊት እንደው ዝም ብለን እንደው ከላይ ያለውን ክፍል ለመረዳት እንድትችሉ ያክል ለምሳሌ አመለካከት ስንል ምን ማለት ፈልገን ነው ጥያቄ አመለካከት ምንድን ነው ራሱ ሲባል ያው እይታዎች ማለት ነው። በሌላ ስጋ አገላለጽ ልንገልጸው ብንሞክር ምን ማለት ፈልጌ ነው? ለአንድ ነገር ያለን እይታ ያ እይታ ደግሞ አውንታዊ ወይም አሉታዊ የሆነ ስሜትን ጭምር የሚመለከት ክፍል አለበት። በእርግጥ ይሄ አመለካከቶችን ያን ነገር በምን እይታ በምን መንገድ ነው ምናየው ነው። አሁን ሐሳቡ ግን ምንድነው በምን መንገድ ነው ምናየው ብለን ስንል ያ የተቀመጠን ነገር የምናይበት ባይኖቻችን የምናይበት ክፍል አይደለም። እንደዛ ማለት ሳይሆን በእኛ ውስጥ ያ ስለዛ ነገር ያለን ከዛ ነገር ላይ ያገኘነው መረጃ ወይንም ስለዛ ነገር ያለን መረጃ በምንድን ነው የምንመለከተው? በቀናነት ነው ወይንስ በአውንታይ ነው ወይንስ ባሉታይ ነው እንደምንለው አይነት ነው። በአውንታይ ነው የምንመለከተው ወይስ ባሉታይ ነው የምንመለከተው? ስለዚህ ዓለም በአውንታዊና ባሉታዊ መንገዶች ውስጥ የሚጓዝ ሂደት ስለሚታይበት በየትኛው ውስጥ ነው እኛ የምንመለከተው ነው። አሁን ይሄንን ሐሳብ እንድታገኙት ለማድረግ ያክል ለምሳሌ አንድ ሰው በራሱ ሃይማኖት ውስጥ የሚነሱ ማንኛውም ነገሮች ትንታ ሐሳቦች ቢሰጡና የሆኑ መረጃዎች ቢሰጡ በዛ በራሱ ሃይማኖት ውስጥ ስለተደረጉ ስለተከናወኑ ስለሆኑ ጉዳዮች በአጠቃላይ ቢነገረውና ያን መረጃ ቢሰጠው ያን ነገር እንዴት ነው የሚያየው ነው ጥያቄው ሲባል በአውንታዊ ነው የሚያየው። ለምን? የራሱ ስለሆነ አውንታዊ ነው የሚኖረው በራሱ እይታ ውስጥ እሱም በዛ ሃይማኖት ውስጥ ስላለ አውንታዊ እይታዎችን ይይዛል። ስለዚህ ትክክል ነው ይላል። ትክክል ባይሆንም እንኳን ትክክል ነው ለማለት የሚያስደፍር ነገር አለው ነው። አሁን እንደው በርግጥ ይሄ ክፍል አመለካከት ከእውነታው ጋር ብዙም እንትን ነው የለው ማንዶ በኋላ መጣበታለሁ በዚህ ጉዳይ ላይ ከእውነተኛው ጉዳይ ጋር አይደለም ጉዳዩ ያለው ከመረጃው ጋር ነው ጉዳዩ ያለው ማለት ለዛ ነገር በተነገረው መረጃ ላይ ብቻ ነው መሰረቱን የሚያስቀምጠው። ስለዚህ ያ የመጣው መረጃ ከዛ ነገር ላይ ተነስተው የመጣው መረጃ ለሰውየው የሰጠው ነገር ያ በሰጠው ነገር ላይ ሰውየው አውንታዊ ነው ያለው ወይስ አሉታዊ ነው ያለው ነው።
አውንታዊ ከሆነ ያው ይቀበለዋል ይደግፈዋል ይስማማበታል ማለት ነው። አሉታዊ ከያዘ ደግሞ ምንም የፈለገው ነገር ቢሆን ያንን መረጃ ይቃወመዋል ይጣለዋል ማለት ነው። ቀደም ለምሳሌ ባነሳውት በሌላ ያ ሃይማኖተኛ የሆነ ሰው በራሱ ሃይማኖት ውስጥ የሚሰጡት መረጃዎችን በአብዛኛው በአውንታዊ ይቀበላቸዋል። ነገር ግን በሌላ ሃይማኖቶች ውስጥ ያሉ መረጃዎች ቢሰጡት ለምሳሌ ስለሌሎች ሃይማኖቶች ጉዳይ ደግሞ ቢነገረውና ስለነሱ ስለሚያደርጉት ስለአምልኮታቸው ስለራሳቸው ስላላቸው ህይወት ምናም ቢነገረው ደግሞ ባሉታይ ነው ያንን ደግሞ የሚመለከተው። ለምን የተሳሳተ ነው ተሳስተዋል ትክክል አይደሉም ብሎ ነው የሚወስደው። ስለዚህ ያንን የሚያይበት እይታው ምንለው እሱን ማለት ተፈልጎ ነው። አንድ ነገር ይኖራል ያለ ነገር ወደኛ በመረጃ ማካይነት ይመጣል። ምክንያቱም ይሄንን ዓለም በአብዛኛው የምንረዳው ወይም የምንገነዘበው በአመለካከት ለሆነ ትልቁን ስፍራ ቢይዘው በዚህ ምድራዊ ዓለም ላይ የምንረዳው የምንገነዘበው ባለን መረጃ ወይንም ባለን መረጃዎች አማካይነት ባገኘናቸው መረጃዎች አማካይነት ላይ ነው። እነዛ መረጃዎች ደግሞ ወይም እውቀቶች ናቸው ማለት ነው። በሌላ በኩል ኮንሰር እውቀቶች ናቸው። እነዛ የምናገኛቸው እውቀቶች ወይ መረጃዎቹ እውቀት ብለን እንወስዳቸው ናቸው። እነዛ እውቀቶች ወይ መረጃዎች ላይ ተመስርተን ነው ያንን ነገር ምናየው ማለት ነው። እና በዛው እውቀት ወይ በዛ መረጃ ላይ ተመስርተን የምናይበት እይታ ማለት ነው። አመለካከት ምን ለክፍል ነገሮችን ምናየውበት ማለት ነው። ስለዚህ ያንን አይተን አውንታዊ ልናረገው እንችላለን አሉታዊ ሊሆን ይችላል። እንግዲህ ያመለካከት ክፍል ላይ ከሰዎች ልዩነት ያመጣበት ምክንያት ይሄው ክፍል ነው። ምክንያቱም አንድ ጉዳይ ኖሮ አንድ ጽንሰ ሐሳብ ሊሆን ይችላል ወይንም በዚህ በመድረ ዓለም ላይ ተገልጦ የመጣ ጉዳይ ሊሆን ይችላል ወይንም የተለያየ ጉዳዮችን አንድ ነገር ሆኖ ሳለ በሰዎች ልጆች መካከለ ላይ ልዩነት ያመጣል። አንድ ያ ጉዳይ ራሱ ነው ግን ያለው ራሱ ሆኖ አንድ ጉዳይ ላይ ሰዎች ያላቸው እይታ ግን ይለያያል። አንደኛው ባውንታዊ መለከተዋል አንደኛው ደግሞ ባሉታይ ክፍል ይመለከተዋል። በርግጥ ይሄ ክፍል በሌላ አቅጣጫ ላይ ወስደን ለመመልከት ብንሞክር ወይም ምን የሚል ሐሳብ ይነሳል። ለምሳሌ በአንድ ስብሰባ ወይም ሰዎች የተሰባሰቡበት ቦታ ላይ አንድ ሐሳብ አንተ መተብታነሳ ወይም ብትናገር ሁለት ነገሮች ይፈጠራሉ። አንዱ ሐሳብህን የሚደግፈው ክፍል ይሆናል፣ አንዱ ሐሳብህን የሚቃወመው ክፍል ይሆናል። ሁለቱ ይፈጠራሉ። ነገር ግን በዛ መካከለ ላይም ሌላ አለ። ምንድነው የሚዋለለው አለ። አንዴ ወደዚህኛው ሚል አንደኛው ወደዛኛው ሚል ደሞ ሌላ መካከለ ላይ አለ። አንደኛው ደሞ ጭራሽ ስለምን እንዳወራ የማይገባውም አለ። ስለዚህ ያው አራት ነው በአጠቃላይ የሚሆኑት። ግን አሁንኛ ለምንፈልገው ግን እኔ ቦታው ላይ ተቀምጬ ለምሳሌ የሆነ ሐሳብ ባነሳ እኔ ላነሳሁት ሐሳብ ያላቸው እዛ ከተሰብሳቢው መካከል ያለው እይታ ምንድነው ተብሎ ሲጠየቅ ሁለት እይታዎች ነው ሊገጥሙኝ የሚችሉት ነው። አንደኛው አውንታዊ ነው፣ አንደኛው ደግሞ አሉታዊ እይታ ነው የሚገጥመን። ለምን ብዬ ከጠየቁ አይ እኔ ያነሳሁት ሐሳብ አይደለም እኔ የሰጠሁት መረጃ ልክ ሰውየው ጋር ሲደርስ ለአንደኛው አውንታዊ ሊሆን ይችላል፣ ለአንደኛው ደግሞ አሉታዊ ሊሆን ይችላል። አሁን እኔ ያነሳሁት መረጃ ወይም እኔ ያነሳሁት ጉዳይ አይደለም ያኛውን አውንታይ የሚያዘው አውንታይ አሉታይ የሚያዘው አሉታይ እይታቸው ነው። እይታቸው ማለት ለኔ ለሰጠኋቸው ሐሳብ ወይንም እኔ ለሰጠኋቸው መረጃ ያላቸው እይታ ነው እዛ ጋር ያለው ነው ሐሳቡ ያለው። እና ስለዚህ አውንታይ ያዘው አለ። ስለዚህ አውንታይ ያዘውን አሉታይ ሊሆን ይችላል ደግሞ መረጃው ከተቀየረ። አሉታይ ያለው ደግሞ መረጃው ከተረጠመ አውንታይ ይሆናል ማለት ነው። ያው መረጃው ነው የሚናው የሚጫወተው እዛ አካባቢ ላይ ማለት ነው። እና የተሰጠው መረጃና ለዛ መረጃ የሚኖረው ነገር ነው። ነገር ግን መረጃውን መቀየር ሲባል ምን ማለት ተፈልጎ ነው? ሰዎች ለሆነ መረጃ ለምሳሌ ቅድም ባነሳሁት በሃይማኖት እንኳን ብንወስድ ወደ ራሱ ሃይማኖት ስናመጣው አውንታይ ይሆንለታል፣ ወደ ሌሎች ሃይማኖት ስንወስድበት አሉታይ ይሆንለታል። ስለዚህ መረጃውን ብንቀይረው ማለት ነው ወደ ራሱ ሃይማኖት መረጃውን በሱ ሃይማኖት አቅጣጫ ባለው ብናወራለት አውንታዊ መያዝ ይጀምራል። ወይም ደግሞ እዛው ላይ ሆኖ ለምሳሌ በሌሎች ሃይማኖት ላይ ተቀምጦ የነሱን መጥፎ ክፍል ደግሞ ባወራለት ትክክል ነው ማለት ይጀምራል። የነሱን ጥሩ ነገር ባወራ ደግሞ ትክክል አይደለም እነሱማ እንደዚህ አይደሉም ሊለኝ ይችላል። ስለዚህ እዛው መረጃውን በቀየርኩበት ሂደት የሚያይበት እይታ ማለት ነው። እነኛ አውንታዊ ወይም አሉታዊ ይሆናሉ ከስሜቶቹ ጋራ የተገናኘ ከስሜቱ ከራሱ ስሜታዊ ማንነት ከስሜቱ ጋር የሚገናኙ ክፍል አላቸው። ያ አውንታዊ ስሜት በኋላ ላይ መጨረሻ ላይ ሄዶ ስሜትን መግዛት ሲጀምር
ወደ ተግባራዊ ነገር ይቀየራል ማለት ነው። ያው በቀደም ባለው ክፍል ላይ እንዳነሳ ነው ወደ ስጋ ተመረቀት ወደ ምኞቱ ወደ ቀናቱ ወደ እንትኑ ወደ አድመኝነቱ ወደ ጸቡ ወደ መውደዱ ወደ ምናምኑ እንግዲህ ያው በመልካም ኩሰ ወደ መውደዱ ምናምን ይያለ በዛ ስጋ ተመረቀት ውስጥ ያነሳናቸውን ሐሳቦች እየተከተላቸው ይመጣል። ለማንኛውም እሱን በኋላ በነጠላ እየመጣው የመመለከትበት ስለሆነ ግን እናንተ ሐሳቡን እንድታገኙት የማ መለካከት የምንለው ክፍል ምንድነው የሚለው ክፍል ከዚህ ጋራ አብሮ ታይዞ የሚመጣ ነው። ሌላው ሁለተኛነት የምናነሳው ክፍል ይሄ ምግባር የምንለው ክፍል ነው። እንግዲህ ምግባር ስንል ምግባር ምንድነው ተብሎ ይነሳልና ምግባር ምንድነው ሲባል ምግባር ማለት ሰዎች አስበው ራሳቸው በራሳቸው እንደነው በነሱ ቁጥጥር ስር ሆኖ ባለበት የማያከናውኑ ተግባር በራስ ከነሱ ውጪ በሆነ ጉዳይ የሚከናወን ተግባር ማለት ነው። እነሱ የሚያከናውኑት ነገር ነው ግን በነሱ ቁጥጥር ግን የሚከናወን አይደለም። ምንድነው ይሄ አሁን በእንግሊዘኛ conscious unconscious የሚሉት ክፍል አለ። unconscious የምንለው ክፍል ማለት ፈልኮ ነው ምንድነው ሳናስበው በእኛ አይምሮ የሚመራ አይደለም ግን እናደርገዋለን እንሰራዋለን ተገብረዋለን እንሆነዋለን ግን በእኛ ውስጥ ግን የሚሆን አይደለም። እኛ ተፈጥሯዊ ባህሪያችን ነው በቃ በተፈጥሮ ባህሪያችን ያንን ነው ማድረግ ምን ይችላል እንጂ ያኛውን አይደለም ማድረግ ምን ይችላል። ለምሳሌ እንደው በዚህ ክፍል ላይ እንደ ከሚነሳው ሐሳብ ውስጥ እንደው አንድ ሰነፍ የሆነ ሰው ወይም ደግሞ እንደው ስራ የማይወድ ሰው ምናምን የምትሉት ሰው አለቃው ሲመጣ ጉድጉድ ይላል እንደዚህ ወደ 0 ይወጣል ወደ 0 ይወጣል እንደው አለቃው ፊት በጣም ታታሪ ሰራተኛ ምናምን ይመስላል። ከዛ ለካለቀው ዞር ሲል ግን በቃ ወይ ወሬ የሚወድ ከሆነ ቁጭ ብሎ ወሬ መስራ ቤቱን በሙሉ ወሬ በቃ ሰራተኛው ሁሉ ወሬ የሚያወራ ይሆናል። ሚተኛ ከሆነ ቀልፉን ይተኛል። ምን እንግዲህ የዚህ ሰው ዋናው ምግባሩ ምንድነው ተብሎ ቢባል ስራ ፈትነቱ ነው። በቃ ይሄ መስራት ይሄ ታታሪነት አይደለም ባህሪው እሱ አይደለም። ያ ባህሪው ያኛው ባህሪ የሚታየው አለቃው ስላለ ወይም ሌላ አካል ስላለ ምን ይሆናል ማለት ነው ኮንሺየስ ይሆናል ወይም አስቦ ታታሪ ለመሆን ጥረት ያደርጋል ማለት ነው። ይሄ ታታሪ የሚሆን ዛጋ የሚታየው በሱ በወቅቱ የተፈበረከ ነው በሱ በወቅቱ በሱ ፊት ተፈብርኮ የመጣ ነው አዲስ የተፈጠረ ጉዳይ ነው እንጂ በወቅቱ ያመጣው ጉዳይ እንጂ እውነተኛ ማንነቱ ግን ዝም ብሎ ሲለቀቅ ወደዛኛው ክፍል ነው የሚገባው እንጂ ያው ምንድነው ምንድነው በእንደ አንድ የሚሉት ቋንቋ አለና ወይ ሁለት ነው መስይ የሚነሳው ሐሳብ እንደ ልምጭ ይለዋል አንዱ እንደ ልምጭ ይባላል። ልምጭ ማለት ምንድነው ቀጥ ያለ ነው ልምጭ ስታዩት በእጃችሁ ሲዙ ቀጥ ብሎ ያለ ነው ግን በኋላ ልምጥ ይልና ተለምጦም እንደገና ተመልሶ ይነሳል እንደገና ወደ ነበረበት እንደምትጣጥፍ ሌላ በሌላም ያነሳው አለ። እንደውም እሱ የበለጠ የተሻለ ለእናንተ የሚያስረዳችሁ ይመስለኛል። እንትዲህ ሰምበሌቲዝም የሚባላል ምን ነው እንደው ሶሻሊዝም ካፒታሊዝም ኢምፔሪያሊዝም ምናምን ይያል እንደምንለው ሰምበሌቲዝም ሰምበሌት ማለት ሳር ነው ያው ብዙዎቻችሁ ልታውቁት ይችላላችሁና ሳር ነው ዝም ብሎ የሚያድግ ተራር ላይ የሚያድግ ነውና ሰምበሌቲዝም ይባላል። ምንድነው ሰምበሌቲዝም ሲባል ሰምበሌቲዝም ማለት ናዳ ድንጋይ ናዳ ሲወርድ ወደ ታች ሰምበሌቶቹን በሙሉ ገፈታትሮ ያስተኛቸዋልና ሲተኙ በሙሉ ይተኛል ድንጋው እስኪያልፍ ድረስ በሙሉ ይተኛል ይወድቃል ማለት በላው ላይ ስለሚሄድበት ይተኛልና ዛፉ ምን ምናምን ይወድቃል ዛፉ ይወድቅና ሰምበሌቱ ግን ልክ ድንጋው ካለፈ ወደ ተመልሶ ብድግ ይላል። ሰምበሌቲዝም ማለት ሐሳቡ እሱ ነው። ምንድነው አለቃው ሲመጣ ታታሪ ምናምን ይሆናል ልክ አለቃው ሲዞር ተመልሶ ወደ ነበረበት ቦታ ይመለሳል ወይም አለቃው ሲኖር ለጥ ገጥ ብሎ በቃ ይተኛል ልክ አለቃው ዞር ሲል መልሶ ወደ ድሮ ቦታ ተመልሶ ቀናቀና ይላል እንደምንለው አይነት ነው ሰምበሌቲዝም ይሉት ለዛ ነውና ያ ምንድነው ሲባል ያ ምግባሩ ነው በቃ እሱ አውቆ የሚያደርገው ይሄኛው ነው እንደው ማውቆ የሚያደርገው ለምን አለቃው ሲመጣ አውቆ የሚያደርገው ነው ራሱ በደንብ አስቦበት ነው ኮንሺየስ በሆነ ባህሪው ነው ያለቃው ሲመጣ ያደረገ ያለው። አለቃው በሌለበት ግን የሚያደርገው እሱ አውቆ አይደለም በቃ እሱ የማይቆጣጠረው ክፍሉ አይደለም ምግባሩ ነው በቃ ስለዚህ ምግባሩ ስለሆነ ዝም ብሎ ሲያደርገው ሲያከናውነው ነው ይታያል ማለት ነው። ያ ነው ምግባር የምንለው ክፍል ብሎን የምናመጣው ክፍል ማለት ነው። እንግዲህ ሌላው የማስተዋል የምንለው ክፍል ነው። ለዚህ ማብራሪያ ለምሳሌ ተመልሼ እመጣለሁ።
ተመልሼ መጥቻለሁ። ቀጥለን ያነሳነው ክፍል እዚ ማስተዋል የምንለው ክፍል ነውና ይሄ ማስተዋል የምንለው ክፍል በራሱ ዝም ብለን ነው በጥቅሉ እንሰደው ብላንካል። ይሄ ተፈጥሯዊ ስርዓቶች ምንድነው? ይሄ ዓለም ስርዓት አለው። ዝም ብሎ እንደው የተበታተነ እንደው ዝም ብሎ በራሱ ዝም ብሎ እንደፈለገ በዝብርቅርቅ የሚሄድ አይደለም። የራሱ ስርዓቶች አሉት። እና እነኛ ስርዓቶች ከዛ ለምሳሌ ከኛ ውጪ ናቸው ያሉት። ለምሳሌ ቀላል ቋንቋ ብናይ ፀሐይ በመስራቅ ትወጣለች፣ ወደ በምዕራብ ትጠልቃለች። ለሊት ጨለማ ይሆናል፣ ቀን ብርሃን ይሆናል፣ ክረምት ይኖራል፣ ከዛ በጋ ይኖራል። እነኚህ ስርዓቶች ያሉ ናቸው፣ እኛ ምንቆጣጠራቸው አይደሉም። እኛ የማንቆጣጠራቸው ስርዓቶች በጣም ብዙ ናቸው። እንኳን ማንቆጣጠራቸው ይበልጣሉ ብለን ይሻላል። እንደውም ከምንቆጣጠራቸው የማንቆጣጠራቸው ናቸው የሚበልጡት ቢባል ይሻላል። እንደው ቀደም እንዳነሳሁትም የምግባር ባህሪ ለውጥ ላይ እንኳን ብንመለከተው የምግባሩን ባህሪ እኛ ምንቆጣጠረው አይደለም። እንግዲህ ስንፍና ኦሬዲ ምግባሩ ከሆነ ሰውየው ምንም ልናረግ ያው የባህሪ ሆኗል ማለት ነው እዛ ክፍል ላይ። ስለዚህ እሱ የሚቆጣጠረው አይደለም። ስለዚህ ከሰው ልጅ በዚህ ምድር ላይ ከሚቆጣጠረው የማይቆጣጠረው የሚበዛበት ክፍል ነው ማለት ነው ያለው ስርዓት የሚለው። ሌሎች አሉ ማለት ነው በዙሪያችን ያሉ ከኛ ውጪ ሆነ ክፍል አለ። ስለዚህ እነዛ ከኛ ውጪ ሆኑ ክፍሎች ለምሳሌ እንዳልኩት ክረምቱ በጋ ይመጣል አይሆናል ጨለማ ይሆናል እንደዚህ አይነት ስርዓቶች አሉ። በእነዚህ ስርዓቶች ውስጥ እኔ ለምሳሌ በበጋ ነው ዝም ብዬ ተነስቼ በየካቲት እንደዚህ ወይም ደግሞ ነው በታሳስ በጥር ተነስቼ በበጋ ወቅት ዘር ልዝራ ብዬ ገበሬ ሆኜ እርሻ ሄድሽ ገበሬዎችን እየነዳው ወደ እርሻ ብሄድ እኔ እንዳልኩት ዝናቡ ልክ ዘሩን ስለዘራውለት ዝናቡ ዘርቷል ከሌ ብሎ ሌላ ዝናብ አዝንቦ ምናምን ማነሳ አይደለም። እኔ ያለኝ አማራጭ ግዴታ ያንን ክረምት ወቅት ጠብቄ ነው መዝራትም የምፈልገውን ነገር ማድረግም ይችላል። ስለዚህ ምንድነው ማለት ፈልጎን እነዚህ ጊዜያቶች ምንድነው የተፈጥሮ ስርዓቶች ናቸው ነው ተፈጥሯዊ ስርዓቶች ስለሆኑ እኛ ባል ነው የሚሆኑ አይደሉም። ስለዚህ እነኚህን የተፈጥሯዊ የሆኑ ስርዓቶችን አስተውሎ በዛው ውስጥ ራስን የማስኬድ ሂደት ጥበብ ነው። እሱ በጥበብ የሚነሳ ነው። ማስተዋል የሚለው ግን እነኛን ማየት እነዛን መረዳት ነው። ማስተዋል ያለው ክፍል ማስተዋል የሚለው እሱ ነው። እነኛን መረዳት ክረምት መች በዘራ እሌ እንዴት ይዝልኛል መቼ በበደረቅ ወራት ደግሞ ማደርቀው ነው ወይንም ቦቃ አሁን እህል ያመረትኩት እህል ውቃ ብዬ ብነሳ በክረምት ከመወቃ በበጋ ላይ ቦቃ ፀሐይም አለ ንፋስም አለ እንደገና በንፋስ ወቅት ላይ ትንብል ለማዝራትም ለምን ይመቻልና ንፋስም ስላለ በዛ ወቅት ላይ ቦቃ እህሎችን መውቃት ብጀምር የተሻለ ነው ነው። እነኛን ማስተውልበት ወቅቱ የትኛው ይሆናል ነው። ይሄ እንግዲህ ዝም ብሎ በተፈጥሮ ነው በትልቁ የተመለከትኩት ነው። ነገር ግን ወደታችን ወረድ አድርገን እንደው ብንመለከተው በየለት ኑሮቻችን ውስጥ የሚገጥሙ ነገሮች አሉ። እንደው አንዱ እንደው የሚነሳው ሐሳብ ምንድን ነው? እንደው በሐምሌ በነሐሴ እንዳባ ያለን ወንዛ ተሻገር ይላል ከጥበብ ሰዎች የተናገሩት ነው። በርግጥ ግን እኔ ያለው ማሳውን ያመጣውትና እንዳባ ያለን ወንዝ በሐምሌና በነሐሴ አትሻገሩ ይባላል። ምን ማለት ፈልጎ ነው? እንግዲህ ሐምሌና ነሐሴ ላይ አባይ ይሞላል እና እንዳባ ያለ ወንዝ ይላል። እንግዲህ አዋሽንም ወሰድ ትችላላችሁ እንደ አቅራቢያችሁ ነው ሰርት ችግር የለውምና በየቦታው ያሉ ወንዞች ይሞላሉና እነዛን አይነት ወንዞች በሚሞሉበት በሐምሌና በነሐሴ ላይ ለተሻገራቸው አትሞክር። ለምን? ጊዜያቸው ነው እነሱ አሁን ያ ወቅት ጊዜያቸው ነው። ስለዚህ ዝም ብለህ ተዋቸውና ታሳስ ጥር ምናምን አካባቢ ላይ ብትሄድኮ ምንም ጸጥ ብሎ በቀላሉ ልትሻገራቸው ትችላለህ። ያ ወቅታቸው ነው። ይሄንን ማስተዋል አለብህ ነው። በማስተዋል ውስጥ ሲል ይሄ አንዳንድ ጊዜ ላይ አንዳንድ ቦታዎች ላይ ያሉት ስርዓቶች ካንተ አቅም በላይ ሆኖ የሚመጡ ከሆነ ልትጋፈጣቸው አትሞክር። አሳልፋቸውና በሚቀጥለው ላይ ያንተ ጊዜ በሚሆንበት ሰዓት ደግሞ የራስህን ነገር ማድረግ ትችላለህ። ስለዚህ ያንን የማስተዋል ሂደት ነው። ይሄ ነው ጥበብ። በኋላ ላይ ያንን አስተውሎት
ተግባራዊ ማድረግ ሂደቱ ጥበብ ይባላል። ግን ያንን የመረዳቱ ጉዳይ ግን መጀመሪያ መረዳት ምንድነው? ማስተዋልህ ቴኒሽ እንደሚለው መጀመሪያ መረዳቱ ስለሚቀር ያንን የመረዳት ጉዳይ ላይ ግን በማስተዋል ወይም ደግሞ ያንን መረዳት ላይ ከገባህ በኋላ ላይ በኋላ ላይ ነዛን ወደ ተግባራዊ ለማድረግ የሚያስችልን ሂደት ዳልስ ግን ያንን የመረዳቱ ጉዳይ ግን ማስተዋል ብለን ንስደው እንችላለን የሚል ክፍል ነው ያለበት። በርግጥ ይሄ ክፍል ያው በብዙዎቹ ሰዎች ዘንድ ማስተዋል በራሱ ይሄ ተፈጥሯዊ ሂደቶችን መመልከት ወይም ዑነታን መቀበል የሚጠይቅ ጉዳይ አለበት። እንደው አንዳንዴ ከሌኮ ጥበበኛ ነው እንደው ብልሃተኛ ነው ዘዴኛ ነው ወይም ደግሞ ብልሃታዋቂ ነው የሚባለው እሱ ራሱን ትብሎት ሳይሆን እንዴ ነው ራሱ ፈጥሮት ወይም ማምጥቶት ሳይሆን እነኛን የተፈጥሮ ስርዓቶች አይቶ ወይም ተረድቶ በዛው ውስጥ ራሱን አስማምቶ መሄድ ሲችል ነው ከሌ እንደው የተሻለ ሰው ነው ጥበበኛ ነው እንደው ሁሉ ነዋቂ ነው ምናምን የሚለው ክፍል የሚመጣበት ክፍል። በሌላ ክፍል ላይ ሲታይ እለት በለት ከሌሎች ሰዎች ጋራ ወይም እንደዚሁ ከሚኖረን ግንኙነቶች እንደው አጠቃላይ ነገሮች ጋራም እንደው ዝም ብለን ራሳችን በእናስተያይ ሰዎች የራሳቸው የሆነ እይታ ወይም እንዳልነው የራሳቸውና አመለካከት የራሳቸው የሆነ ምግባር ምናምን አላቸው ሰዎች እነዛ ነገሮች አሏቸው። ስለዚህ እነዛ ነገሮች አስተውሎ ተመልክቶ ከምን በምን ቦታ ምን ማስቀመጥ በምን ቦታ ምን ማድረግ እንደሚቻል የሚያመላክት ነገር አለበት ውስጡ። ለምሳሌ ለዚህ እኔ ባሉኝ የህይወት ልምዶች ውስጥ እንደው ዝም ብዬ ለማንሳት እንኳን ብሞክር በዚህ ሐሳቦች ውስጥ ያደኩባቸው በመመጣበት ሰዓት ላይ አንድ ማቀው ሐሳብ ነበር እሱ ምንድነው ምንድነው ኃጢያትን ወደ ደጅ ጽድቅን ግን ወደ ውስጥ አድርገህ ኑር አይነት የሚል ሐሳብ ነበር። በዚህ በትምርቶቼ ውስጥ በነበርኩበት በዚህ ሐሳብ ውስጥ ባደኩባቸው ብዙ ጊዜያት ውስጥ ያው 30 አመታት በመጣውባቸው በመጀመሪያዎቹ የትምርት ጊዜያቶች ላይ እነዚህ ሐሳቦች ነበሩ። ምን ነበሩ ሐሳቦቹ? ያንተን መጥፎ የሆኑትን ወይም ያንተ ይሄ ሰውኛ የሆኑትን ማንነቶችን ማለት ሰውኛ የሆኑትን ማንነቶችን ነው ከደጅ ማድረግ ያለብህ። ግን ይሄ የተሻለ ይሄ በዚህ በጥበብ ውስጥ ያሉት ሚስጥራዊ የሆነ መታቃቸው ወይም ባንተ ብቻ ያሉ ጉዳዮችን ደግሞ ከውስጥ አድርገ ሰዎች እንዳያውቋቸው ከውስጥ አድርጋቸው ኑር የሚል ሐሳብ አለበትና ከፊት ላይ ለሰውየው የሚያየው አንተነት ነህ በስጋ ያለውን ወይም በሌላ ቋንቋ ጤንነት ነው የሚያቀው ማንንም ሰው ሲመጣ ጤንነት ነው የሚረዳው የሚገነዘበው የሚያየው ወይም አብሮትም ቢኖርም አብሮትም ቢውልም አብሮትም ቢወጣም ቢወርድ በፈለገው መንገድ ውስጥ ቢመጣ ያው ጤንነት ነው የሚያገኘው ከጤንነት ጀርባ ያለውን ሊያገኘው አይችልም። ለምን ከውስጥ የሚለው እሱ ማለት ፈልጎ ነው ከውስጥ ይሄኛውን ግን ከደጅ አርገ ጤንነትን ከደጅ አርገ ኑር እንግዲህ በእንትን መንገድ ላይ ግን በ ጤንነት እንደብቄ ወልደ ሩፋኤል ምለው እንግዲህ ያኛውን ማንነቴ ነው ብዙ ጊዜ አውሱን ብዙ ጊዜ ያገኛችሁት ይመስልኛል ሐሳቡን እሱን ወደ ደጅ አርገው ቢሆን ኖሮ ከዛ እናንተ ወልደ ሩፋኤል እንዴት አይነት ጻድቅ ሰው ነው እንዴት አይነት መልካም ሰው ነው እንዴት አይነት ጥበበኛ ሰው እንዴት አይነት ትሁት እንደውሱን ማግኘት እሱን ማየት ምናምን ተብሎ በዛኛው በኩል ይቀመጥና ከዛ ያንን ልክ ከኔ ጋር መዋል እንትም ምናምን ሲጀምር ሰውየው ጤንነትን ማግኘት ይጀምራል ማለት ነው። ውስጥ ላይ ለካ ጤንነት ደግሞ ያው ያንኑ ሰው ነው ሰው ነው ያው እንደመደበኛው ሰው በየቦታው እንደሚዞር እንደሚመላለስ አይነት ሰው ነው ከዛ እሱ ማግኘት ይጀምራል እንደማለት ነው። ልክ እንደዛው የዛ ጥምሩቀቱ ላይም ያሉት የነፍስ ጥምሩቀት ምንላቸው ጋር የህብድ መንገድ ምንለው ማለት በዛ በኩል ያሉትም ሰዎች እንደዚህ አይነት ባህሪ ነው ያላቸው ማለት ከጀርባ በኩል ላይ ከፍ ለፊት ላይ ነው ጽድቃቸውን የሚያመጡት አጥያታቸው ግን ከውስጥ ነው ያለው በጓዳቸው በልብሶቻቸው ውስጥ ደብቀውት ይዞራሉ ይላል። አጥያታቸውን በአጥያት የሚለው ያኛው ክፍል በእነሱ ውስጥ ጎልቶ ይታያል ነው። አሁን እንግዲህ ይሄንን ዝም ብለን ስንወስደው እኔ አሁን ወደ ራሴ ወደ መጣውበት ወደዚህ መለሰስ አጥያትን ወደ ደጅ ጽድቅን ወደ ውስጥ ሲባል ይሄኛው ክፍል ግን ይሄው ከዛኛው ተገላቢቶች ነው ያለውና ስለዚህ ይሄኛውን ክፉን ምኑን ነው ከደጅ ስለዚህ ሰዎች ሲያው ረሂማ ይሄማ ምን ይሄማ እንደዚህ ይሄማ ምንም ተግባራዊ ኑሮ ምንም እንደዛ ነው የሚመስለውና ያንን ነው ከላይ የሚያዩት። ወደ ውስጥ ሲገቡ ነው ያኛውን የሚያገኙት ወይም አያገኙትም በቃ ያው ሰው ከውጪ ያለውን ስለሚያይ የሚያቁት እነት የሚያቁ ሰዎች ብቻ ናቸው የሚያቁት እንጂ አይደለም። ስለዚህ ከዛ በኩል ለምን እንደው ግን እንደዛ ሆነ አሁን የፈለኩት እሱን ክፍል ነው ለምን እንደው እሱ ከወደ ራሴ የህይወት ልምዶች ውስጥ ያመጣ
የመጣው ለምንድን ነው እሱ እንደዛ ነገር ማድረግ የተፈለገው ተብሎ ሲባል አይ ይሃለም እኮ የኃጢአተኞች ነው ይላል ይሃለም እኮ የኃጢአተኞች ነው ለምን ማለት ፈልጎ ነው ይሃለም እኮ የኃጢአተኞች ነው ስለዚህ አንተ ከነሱ ተለይተህ ጽድቅህን ወደ ደጅ አድርገህ ብትመጣ ካለ ጊዜ ትጠፋለህ ለምን ለነሱ ባዕድ ትሆናለህ ለነሱ ክፉ ትሆናለህ ለነሱ መጥፎ ትሆናለህ ምክንያቱም አይፈልጉም እንደነዛ አይነት እንዲህ አይነት ሰው አይፈልጉም ስለማይፈልጉ ቀጥታ ያገኙሃል ፈለፊት ላይና ባዕድ ትሆናለህ ነው እኔ በዚህ ሐሳብ በጣም ስማማለሁ አሁንም ሆኖ እንኳን በጣም እየቸገረበት ጉዳይ እሱ ክፍል ነው በብዙዎች ቦታዎች ላይ ያው አንዳንድ ይበልጥ በዚህ በ እንደው የመልከ ጻድቅ መንገድ ላይ በመጣውንበት እንደውስ ሁና አካባቢ ለመስራት ለማከናወን ምናም በመጣውበት መንገድ ላይ በጣም አስቸጋሪ ጉዳዮች ናቸው የገጠሙኝ የነበሩት ለምን ያንን ለማምጣት ብለን በየማ እንግዲህ አንዳንድ ጊዜ ላይ እንደው የልብን ገልጦ የማምጣት ጉዳይ ስለሚመጣ ያ በልብ ከተገልጦ የሚመጣ ጉዳይ ደግሞ ለዚህ ለመደበኛው ሰው ወይም ከደጅ ላለው ሰው ተገልጦ ስለሚታየው በጠላትነት ይነሳሉ በተለየ ስም ይሰጡሉ ምናምን የዚህን ዓለም ሀብት ንብረት ገንዘብ ለመሰብሰብ እንደመጣው የእግዚአብሔር ነገር እንደተውኩት አሁን በተላና በደስታ ላይ ለመኖር ገንዘብ ለመሰብሰብ ብቻ እንደመፈልግ ምናምን አድርገው ነው የሚስሉት በደጅ ያለውን ክፍል ያው የሚያመጡትና ያኛውን ክፍሉን እንትን እንዳደረኩት ምናምን አድርገው ያመጡታል ግን እንዳለው ያው ገንዘብ እኔ አሁን የምፈልገው ክፍልሱ ስለሆነ ገንዘብ እየፈለገ ነው ያው ራሱ ሰው ገንዘብ ይፈልጋል እንዴ ራሱ እንደዛ ብሎ የሚያወራው ሰው ይራሱ እኮ ገንዘብ ይፈልጋል ምን ችግር አለበት ያው አንድ ነው እኮ እኔ እንደምፈልገው እሱም ገንዘብ ይፈልጋል ለምን አይፈልግም የኛውን እንቶ ምን ችግር የለም በቃ ይሄ ጽድቅ የሚለውን መንገድ እንቶ ችግር የለም ምን ይስለሱ ምን ማንም ዲዛይን ነገር ነኝም ቢይም አውርቼ ማላቀም አውርቼ ማስብም ማላቀም ግን ገንዘብሽ ገንዘብ እነሱ ባሉት ጋር ነው ገንዘብ ፈልግ በቃው ገንዘብ ፈልጋ ራስም ስፈልግ ይለም ምን ችግር አለበት እንደውም አንድ ጊዜ ትዝ ይለኛል እንደው ጨዋታ ነው ብዬ ነው ማጫውታችሁ እና እንደው አንድ ጊዜ እንደውም ትዝ ይለኛል የመጽሐፍ ላስመርቅ ምናምን መጥቼ እንደው አዛ ቅርስ ጥበቃ ባለ ስልጣን ውስጥ ነው ቁጭ ብለን መጽሐፍ ምረቃ እንደ ሚስተር ሰማያት መጽሐፍ ተጽፎ ከዛ ምረቃ ላይ ባለውበት አንዱ እንደው እጁን አወጣና እንደ እግዚአብሔር የሰጠህን እውቀትና ጥበብ ወደ ገንዘብ ለውጣ ተሸጣለ ይሁን ለእናንተ እንደምሸጥላችሁ ማለት ነው ያው አሁን እቺን ያወራዋትን ትገዟት ይለ እንግዲህ አሁን ዋጋውን ስለማላቀው ስላልተተመነ ይሄንን ያላላችሁም ግን ያው ትገስታችሁ ነው በነጻ አልሰጣችሁም ስለዚህ እና እግዚአብሔር የሰጠህን ትልቅ ጥበብ አንተ ግን ትሸጣለህ እየወሰድክ ለገንዘብ መሰብሰብ ያደረግ ምናምን ብሎ አነሳ ሐሳቡንና ሲል ታዲያ ምን አስጨነቀ ታዲያ አንተ ለምን ሄደህ ለእግዚአብሔር ለምን ሄደህ የሰጠኸውን እኮ እሱ የሸጠው ነው በለህ ለምን አትነግረውም አልኩት እኔ መጀገረኝ ነው ለምን ሄደህ አትነግረውም ግን ይሄ እንደ እንትን የሚያየው ከሆነ ማለት ነው እንግዲህ ሄደህ ለምን አትነግረውም እንግዲህ ካገኘው ማለት ነው እኔ መጀገረኝ ነው ለዝርዝሩ ጉዳይ እና ሄደህ ለምን ታዲያ ለሱ እንዲያደረገ ነው ብለህ ለምን አትነግረውም ምን እንደኔ ምን ትነግረኛለህ አልኩት እና ምን ማለት ነው እንግዲህ ሰዎች ለምንድነው ወደ ገንዘብ ምናምን ቀይረህ ለምንድነው ልክ እንደ ጻድቅ እንደዛኛው እንደ ነፍስ ጥምር ዕውቀት ላይ እንዳለው ሰው ነው ማለት ነው እንትን እንድል የሚፈልጉት ማለት ነው ምንድነው እዛ በነፍስ ጥምር ዕውቀት ያለው ሰው በነፃ ምናምን ይላል ከጀርባ ግን እኮ ያው ገንዘብ ይፈልጋል አግዴታ ነው ግን እኔ ገንዘቡን ከደጅ ወደ ፍለፊት ስላመጣሁት ነው ያ ግን በነፃ ይላል በተዘዋዋሪ ገንዘብ ግን በወዲያ በኩል ገንዘብ ይወስዳል ያው ምንም ለውጥ የለው አስተምሮ ገንዘብ ይወስዳል እንዴ ምን ችግር አለ ስለዚህ በዛ በኩል ላይ ይወስዳል እኮ በወዲያ በተዘዋዋሪ መንገድ ስለሆነ ነው ያ ኃጢአት ወደ ወሰደ ይሄንን አይነት ሂደት መሄድ ማስተዋል ነው አሁን ጥያቄው የማስተዋል ነገር አለበት ማለት የትኛው ነው ከሰዎች ጋር አብሮን ይዞን የሚሄደው የትኛው ነው እዚህ ዓለም ላይ የሚሄደው ስለዚህ ይህ ዓለም የኃጢአተኞች ከሆነ ኃጢአታችንን ወደ ደጅ አድርገን ጽድቃችንን ወደ ውስጥ አድርገን እንድንሄድ የበለጠ የተሻለ እንሄዳለን ወይም በሌላ ቋንቋ እንደውን እኛ ምን ያህል እናውቃለን ብለን ከመናስብ ወይም እኛ ምን አለን ብለን ከመናስብ እነሱ ምን አላቸው ምን ያውቃሉ ወይም ምን ይፈልጋሉ ብለን መናስብ ይሻላል ነው ይሄ ነው ይሄንን ዓለም ያው ይሄንን አይነት እይታ ማየት ነው ማስተዋል በሚል ክፍል ላይ የተካተተው ተመልሼ እመጣለሁ በዚሁ ላይ አበቃለሁ